የኢትዮ ቴሌኮም አክሲዮን ሽያጭ በቴሌብር እንዴት መግዛት እንችላለን? ሶ በመጀመሪያ ደረጃ የኔትወርካችሁን ወደ ኢትዮ ቴሌኮም መቀየር አለባችሁ። ስቴፕ 1 ነው። በምንም አይነት ሚንስ በሌላ ኔትወርክ ወይም በዋይፋይ ያለ ኮንፈርሜሽን ቴሌብር እገባለሁ ብላችሁ የምታስቡ ከሆነ አያስገባችሁም፣ እሺ አይደላችሁም። ስለዚህ ኔትወርካችሁን ወደ ኢትዮ ቴሌኮም ወይም የቴሌብር አካውንት የከፈታችሁ ሲም ላይ ማዞር መቻል አለባችሁ። ይሄ የመጀመሪያው ስቴፕ ነው። ስለዚህ እኔ ለምሳሌ ሳፋሪኮም ላይ ነው ያለው፣ አሁን ኢትዮ ቴሌኮም ላይ አዞርኩኝ። ከዛ በኋላ ምንድነው ማድረገው? ቀጥታ ወደ ቴሌብር አፕሊኬሽን ሄዳለሁኝ ማለት ነው። ስለዚህ ቴሌብር ብዬ ከላይ ስጽፈው ቴሌብር አፕሊኬሽን በእንደዚህ አይነት ወይ ይከፍትልኛል። እንደምትመለከቱት እዚህ ጋር እንግዲህ የኔ ስም መጀመሪያ ፔጅ ላይ የሚገባው የእናንተ ሞባይል ቁጥር ነው። ስለዚህ ሞባይል ቁጥራችሁን ካስገባችሁ በኋላ ፒን ይጠይቃችኋል። ይሄ ለእናንተ አይታይም፣ ቢኮዝ አሁን ቪዲዮ ለእናንተ ለማሳየት ሪከርድ እያደረኩ ስለሆነ ማለት ነው። ሶ እዚህ ጋር ባለ ስድስት ዲጂት ፒናችሁን ሚስጥር ቁጥራችሁን ታስገባላችሁ ማለት ነው። ኦኬ ኦኬ። ዋኒስ ፒናችሁን ካስገባችሁ በኋላ በእንደዚህ አይነት ወይ ይመጣላችኋል። እንግዲህ ይሄ ማለት የቴሌብር ሲስተሙ ነው። አጠቃላይ ያለው የክፍያ ስርዓቶች፣ የባንኪንግ ሲስተሞች፣ የባንክ ትራንስፈር ሲስተሞች፣ የተለያዩ ተቋማት ላይ የምንከፍልባቸው የቴሌብር አጠቃላይ የቴሌብር ትራንዛክሽን ሲስተሞች ወይም ከቴሌብር ጋር ሊንክ የሆኑ የቢዝነስ ኢንቴሊጀንስ ሲስተሞች እዚህ ላይ አሉ። ሰው የመጀመሪያው የዛሬው ጥያቄ የቴሌብር ሼር እንዴት በቴሌብር አካውንት መግዛት እንችላለን ለምትሉት፣ ወረድ ትላላችሁ። ከላይ ወረድ ስትሉ ይችኛዋን ታገኛላችሁ፣ ቴሌ ሼር ሴልስ ሚሊዮን ማለት ነው። ስለዚህ ቴሌ ሼር ሴልስን ክሊክ ታደርጋላችሁ። ዋንስ ቴሌ ሴልስ ሼሪንግ ክሊክ በምታደርጉበት ጊዜ ይህኛውን ታገኛላችሁ። እዚህ ላይ እንግዲህ በደንብ እንድታየው የምፈልገው ነገር ኢትዮ ቴሌኮም ኦፈር ያደረገው 10% አክሲዮን ሽያጭ የራሱ ህግና ደንብ አለ። ያ ህግና ደንብ ኦልሬዲ በዶክመንት መልክ ተጽፎ እዚህ ላይ አለ። ስለዚህ ይሄኛውን መጀመሪያ ዲቴል ታነቡታላችሁ። እዚች ላይ ፕሮስፔክቲስ የምትለው ላይ ክሊክ በምታደርጉበት ጊዜ ወይም ኦቨርቪው የምትለው ፓራሌል ላይ ክሊክ በምታደርጉበት ጊዜ ዲቴል ኢንፎርሜሽን ታገኛላችሁ። ስለዚህ እዛ ላይ የሚያስፈልጉ ክራይቴሪያዎችን ይህን አክሲዮን ሽያጭ በባለቤትነት ለመግዛት ምን ክራይቴሪያዎች ከኔ ይጠበቁብኛል እንደ አክሲዮን ገዢ የሚለውን ዲቴል ኢንፎርሜሽን የህግ አንጻር ያለው ነገር ዲቴል እዚ ላይ ተቀምጧል። ስለዚህ ያን ዋንስ ካነበባችሁ በኋላ ወደታች ወረድ በምትሉበት ጊዜ ሶስት ነገር ታገኛላችሁ። የመጀመሪያ ሆም ነው፣ አሁን ያለንበት ፌጅ፣ ቀጥሎ ቡክ ናው ነው፣ ሶስተኛ ማይሼር ነው። ስለዚህ መጀመሪያ ላይ ሼር ለመግዛት ሼሩ ምን ምን ነገር ኢንክሊድ አድርጓል ማለት አንድ ሼር ስንት ነው የሚሸጠው፣ አንድ ሰው እስከ ስንት ነው መግዛት የሚችለው፣ ባት አለው፣ ታክሴሽን ሲስተም አለው፣ ጣሪያው ስንት ነው የሚለውን ነገር ዲቴል ኢንፎርሜሽን የምታገኙት እዚህ ቡክ ናው ላይ የምታገኙት ኢንፎርሜሽን አለ። ኦኬ ሶ ዋንስ ፕሮስፔክተስን ዲቴል ኢንፎርሜሽን ካነበባችሁ በኋላ ቀጥታ ቡክናው ላይ ትመጣላችሁ። ቡክናው ላይ እንግዲህ ሼር ኢንፎርሜሽኖችን ነው የምታገኙት። ሼር ዩኒት ፕራይስ እንግዲህ በአሁኑ ሰዓት 300 ኢትዮጵያ ብር ነው አንድ አክሲዮን የሚሸጠው፣ 300 ኢትዮጵያ ብር። ሶ ሚኒማም ሼር የሚባለው 33 ሼር ነው። 33 ማለት 33 ሲባዛ በ300 ኦልሞስት ወደ 9900 ምናምን አካባቢ ነው ቡክድ ቫሊዩ የሚሸጠው። ከዛ ውጪ አክሲዮኑ የተጀመረው እንግዲህ በትናንትናው ዕለት ነው፣ 24 10ኛ ወር 16 ነው፣ ዛሬ 17 ነው ይሄን ቪዲዮ ስሰራ። ስለዚህ ትናንትና ተጀምሯል። ኢንድ ዴት ወደ በእኛ ወደ ታህሳስ አካባቢ ነው 2025 አንደኛ ወር ወይም ጃንዋሪ ላይ ቀን 3 ላይ ያልቃል። በእኛ ወደ ታህሳስ አካባቢ ነው የሚያልቀው። ስለዚህ ይሄ ደግሞ የሚያካትተው እነሱ ያስቀመጡት ሊሚት አለ እስከ አይ ቲንክ እስከ 1 ሚሊዮን ሼር እስከ መሸጥ ድረስ ነው። ሶ 1 ሚሊዮን ሼር ከሸጡ ምንድነው የሚያደርጉት ማለት ነው፣ ሼራቸው ታህሳስ ደረሰም አልደረሰም 1 ሚሊዮን ሼር ከተሸጠ ምንድነው የሚያደርጉት ሽያጩን ለመዝጋት ይገደዳሉ ማለት ነው። ቢኮዝ እዚህ ጋር በተቀመጠው መሰረት መግለጫም ወጥተው ነበር ክቡር ጠቅላይ ሚኒስትሩና የኢትዮ ቴሌኮም ስራ አስፈጻሚ በሰጡት መግለጫ
የተቀመጡ ክራይቴሪያዎች አሉ። ስለዚህ ለአንድ ሚሊዮን አክሲዮን ሽያጭ እስኪያገኝ ድረስ ቀጥታ ይቀጥላል። 1 ሚሊዮን በ15 ቀን ውስጥም ካገኘ ይሄ ነገር ላይክ ይሄ የተቀመጠው ጊዜ ገደብ ሊዘጋ ይችላል ማለት ነው። ስለዚህ ይሄኛው ኮንሲደር አድርጉት። ስቀጥል እንግዲህ አግሪመንቶች አሉ። ይሄ ቅድም ፕሮስፔክተስ ያልኳችሁ። ስለዚህ ይሄን ፕሮስፔክተስ ማንበብ አለማንበባችሁን ማወቅ አለማወቃችሁን ኮምፒውተር የምታረጉበት እዚህ ጋር ቼክ ቦክስ አለች። እዚህ ላይ ክሊክ ክሊክ ታረጋላችሁ። ኦኬ። ስለዚህ እዚህ ላይ ክሊክ ክሊክ ታረጉና ፕሮስፔክተስን ታሟላላችሁ። ከዛ በኋላ ተርምስ ኤንድ ኮንዲሽንስ አለ። ተርምስ ኤንድ ኮንዲሽንስን በዛ ወይ ሳትስፋይ ታረጋላችሁ። ከዛ ወደ ታች ስትመጡ እንግዲህ የኢንትሪ ነምበር ሼር ነው። ሼር ነምበር መጨመር ትችላላችሁ። እዚህ ጋር እንደምትመለከቱት ስትቀንሱ የመጨረሻው ትንሹ ሼር ነምበር 33 ነው። ለመጨመር ስትፈልጉ እዚህ ላይ ትመጡና ፕላስ ፕላስ ምልክቷን እንደምትመለከቱት ፕላስ ፕላስ ስትነኩ ሼሩ ይጨምራል። በዛው ልክ ገንዘቡንም አውቶማቲካሊ ካልኩሌት ያደርግላችኋል። እናንተ ካልኩሌት አድርጋችሁ አትቸገሩ። ስለዚህ ማይነስ ስትሉ ይቀንስላችኋል። እንደምትመለከቱት እዚህ ጋር ፕላስ ፕላስ ስትሉ እያንዳንዱን አውቶማቲካሊ እየጨመረ ለምሳሌ እንግዲህ ለምሳሌ በ55 ሼር መግዛት የሚፈልግ ሰው ወደ ስንት ገንዘብ ነው የሚያወጣ ማለት ነው? ወደ 16784.62 የኢትዮጵያ ብር ነው 55 ሼር መግዛት የሚፈልግ ሰው ማለት ነው። ስለዚህ እየጨመራችሁ ለምሳሌ 1000 ማርጋችሁ ማየት ትችላላችሁ። እንግዲህ እያንዳንዱን ነገር አውቶማቲካሊ ነው። ለምሳሌ 81 ሼር መግዛት የሚፈልግ ሰው 24719 ብር ከ17 ሳንቲም። ይሄ የሚያካትተው ዩኒት ፕራይስ አለ፣ ቡክድ ቫልዩ አለ፣ ሰርቪስ ፒ 1.5% የሚከፈል አለ፣ ባት አለ፣ ቫልዩ አድድ ታክስ ማለት ነው። ስለዚህ ባት ኢንክሊድ ያደረገ ነው። ስለዚህ 81 ሼር የሚገዙ ከሆነ ለምሳሌ 24000 ብር 24719 ብር 17 ሳንቲም ይሆናል ማለት ነው። ስለዚህ በእንደዚህ አይነት ወይ ሁሉም ካሟላችሁ በኋላ ዲቴል ኢንፎርሜሽን ካስገባችሁ በኋላ እዚህ ጋር ኔክስት ትላላችሁ። አሁን እኔ ስላላደረኩ ነው እዚህ ጋር እየነገረኝ ያለው። ስለዚህ ዋንስ ሁሉም ከጨረሳችሁ በኋላ እዚህ ጋር ኔክስት በምትሉበት ጊዜ ኔክስት ወደ ኔክስት ይዟችሁ ይሄዳል። አሁን ግን እኔ እናንተን ለማሳየት ያክል ነው የምሰራው። ስለዚህ ቀጥታ እነኚህ ሁለቱ ነገሮችን ካሟላችሁ በኋላ ሼሩን ለራሳችሁ ወይም ለሰው መግዛት ትችላላችሁ። ፎር አዘርስ ብላችሁ መግዛት ትችላላችሁ። ፎር ሚ ብላችሁ መግዛት ትችላላችሁ። ያን ካደረጋችሁ በኋላ ቶታል አማውንቱን ኦልሬዲ ካዘጋጃችሁ በኋላ ምንድን ነው የምታደርጉት? ኔክስት ላላችሁ ቴሌብር አካውንታችሁ ላይ ያለው ገንዘብ መሙላት አለበት። ገንዘቡ ማይሞላ ከሆነ ይሄኛውን አክቲቭ አያደርግላችሁም። ኔክስት የሚለውን አክቲቭ አያደርግላችሁም። ስለዚህ ይሄኛውንም በዚሁ አጋጣሚ እንድትይዙ ፈልጋለሁ። ሶ ሌላ ተጨማሪ ዋንስ ከገዛችሁ በኋላ ወደ ማይሸር ትሄዳላችሁ። ማይሸር ስትሄዱ እንግዲህ ዲቴል ኢንፎርሜሽን እዛ ጋር የሞላችሁት ነገር እዚህ ላይ ይቀመጥላችኋል። ፌንዲንግ ላይ፣ ፔድ ላይ፣ ቬሪፋየር ላይ፣ ኮምፕሊትድ ላይ፣ ሪጀክትድ ላይ ይቀመጥላችኋል። አሁን ላይ ግን እኔ ምንም ስላልገዛው እናንተ ለማሳየት ያክል ነው ይሄኛው ቪዲዮ እየሰራ ያለሁት። ፔንዲንግ፣ ፔድ፣ ቬሪፋይድ፣ ኮምፕሊት፣ ሪጀክትድ ላይ ምንም አይነት ነገር የለም። ኦልሬዲ ቡክ ናው የሚለው ላይ ስላለው ያለው ዲቴል ኢንፎርሜሽን ይህን ይመስላል። ይህ ነገር በጣም ጥሩ ነው። በተለይ የቢዝነስ ማይንድሴት ላለ ሰው ወይም ለቢዝነስ ኦውነር መሆን የሚፈልግ ሰው በትንሽ ገንዘብ ላይክ ኢትዮ ቴሌኮም በጣም ትልቅ ግዙፍ ሀገር በቀል ድርጅት ነው። እንግዲህ ይሄ ሀገር በቀል ድርጅት እያንዳንዱ ዜጋ የካምፓኒው ጉርሻ ተካፋይ ለማድረግ ኦልሬዲ ሬዲ ሆኖ መጥቷል። ፋይናንሻል ኢንቴሊጀንስ ሲስተሙን ካጠናችሁ በኋላ ሼሩን ብትገዙ ሞር ሪከመንድ ይደረጋል። ሶ ይሄን ይመስላል ማለት ነው ለአሁን ያለኝ ቪዲዮ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ እንድትሆኑ ፈልጋለሁኝ። ስለምታደርጉም አመሰግናለሁ። ጋድ ብለስ ዩ። ባይ ባይ።